ፕላሴንታ በእትብት መልኩ ነፍስ ወይም ህይወት ይዘራበታል እንጂ እስከሚወለድ ድረስ ህይወት የሌለው ነገር ነው። ጽንስ ወይም ልጅ የሚፈጠረው በሴቷ የወር አበባ ደም እና በወንዱ የዘር ፈሳሽ ምክንያት ነው። ለዘመናዊው ኢምብሪዮሎጂ በስዕል መልኩ መገለጹ በጣም አሪፍ ሆኖ ሳለ ችግሩ ምንድን ነው? ስፐርም እንደዚህ የነበረው ስፐርም ወደ ማህፀን ከገባ በኋላ ወደ ክብ ቅርጽ ተቀይሮ ራሱ ስፐርሙ ነው ወደ ልጅ ወይም ወደ ጽንስ የሚቀየረው ብለው ነው የሚያስቡት የነበር ማለት ነው። እና ፕሪፎርሜሽን ቲዎሪ የሚባለው ማለት ነው። ፕሪፎርሜሽን ያ ማለት ኦልሬዲ የተፈጠረ ሰው አለ። ያ የተፈጠረ ሰው በጣም በትንሽ ቅርጽ ከስፐርም ጭንቅላት እዚህ ጋር እንደምታዩት ስፐርም ጭንቅላት ላይ ይገኛል። ዘን በጣም ሌተስት የሆኑ ነገሮች እዛ በኋላ ከማህፀን ውጭ እርግዝና እስከ መፍጠር ደረሱ። የሉዊስ ብራውን ቤተሰቦቿ መውለድ ስለማይችሉ ምንድን ያደረጉ ከቤተሰቦቿ ከወንድየው ስፐርም ከእናትየው እንቁላል ወሰዱና ማሽን ላይ አርቲፊሻል ማሽን ወይም ቴስት ቲዩብ ላይ ጽንሱ እንዲፈጠር አድርገው ጽንሱን ካሳደጉ በኋላ መልሰው ወደ እናቷ ማህፀን አስገቡ። አንሽንት ቪውስ ኦፍ ሂውማን ኤምብሪዮሎጂ እንግዲህ ሂስትሪ ኦፍ ኤምብሪዮሎጂ በድሮ ጊዜ ስለ ጽንስ፣ ስለ ሰው ልጅ አፈጣጠር እንዴት ነበር የሚያስቡት፣ ከድሮ ጀምሮ እስካሁን ያደረሰው የሳይንስ እድገት ምን ይመስላል የሚለውን ሂስትሪ ኦፍ ኤምብሪዮሎጂ በአጭሩ ለማየት እንሞክራለን ማለት ነው። ሰላም እንዴት ናችሁ? እኔ ዘላለም ነኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። ላይክ፣ ኮመንት፣ ሼር እንዳይረሳ። ሶ ወደ ክላሳችን ስንገባ እንግዲህ በድሮ ጊዜ ከ3000 ቅድመ ልደተ ክርስቶስ አካባቢ 3000 ቢፎር ክሪስት ኢጂፕሽያንስ ወይም ግብጾች ምን ያደርጉ ነበር? ኢንኩቤቲንግ በርድስ ኤግስ የወፎችን እንቁላል እንዴት እንደሚፈለፈል ምናምን ያጠኑ ነበር። ነገር ግን የጻፉት ዶክመንት የለም። ሶ አንሸንት ኢጂፕሽያንስ የጥንት ግብፃውያን በምን ያምኑ ነበረ? ዘ ሶል ኢንተርድ ዘ ቻይልድ አት በርዝ ስሩ ዘ ፕላሴንታ እንግዲህ ነፍስ ወይም ደግሞ ህይወት ወደ ህፃኑ የሚዘራበት ሲወለድ ነው። ሲወለድ ከእናቱ በፕላሴንታ በእትብት መልኩ ነፍስ ወይም ህይወት ይዘራበታል እንጂ እስከሚወለድ ድረስ ህይወት የሌለው ነገር ነው ብለው ያስቡ ነበር ማለት ነው። እንዲሁ ከ1416 ዓመት በፊት ቅድመ ልደተ ክርስቶስ የህንድ ወይም ደግሞ ኢንዲያን ኤምብሪዮሎጂ ሳይንሶች ደግሞ ምን ይሉ ነበረ? ፍሮም ዘ ኮንጁጌሽን ኦፍ ብለድ ኤንድ ሴመን ዘ ኤምብሪዮ ካምስ ቱ ኤግዚስተንስ ጽንስ ወይም ልጅ የሚፈጠረው ከደምና ከእናትየው ደምና ከወንዱ ሴመን ከወንዱ የዘር ፈሳሽ መካከል የሚፈጠር ነው ብለው ያስቡ ነበር። ይሄ የተሻለ ቪው ነው እና የራሳቸውን ስቴፕ አዘጋጅተው ነበር ቅደም ተከተሎች። የመጀመሪያው አፍተር ሴክሹዋል ኢንተርኮርስ ግንኙነት እንደተደረገ ጽንስ የተፈጠረ ቀን ዊች ኢዝ ኮልድ ካላዳ ይሉታል። ኤ ዋን ዴይ ኦልድ ኤምብሪዮ ልክ የተፈጠረ ቀን ካላዳ የሚል ስም ሰጥተውታል። ከዛ አፍተር ሰቨን ናይትስ ከአንድ ሳምንት በኋላ ኢት ቢካምስ ቬዚክል የሆነ ክብ ውስጡ ፈሳሽ ያለው ነገር ይሆናል ከሰባት ቀን በኋላ። ዘን ኤ ፎርቲ ናይት ከዛ ቀጥሎ ኢት ቢካምስ ስፌሪካል ማስ ወደ ክብ ወደ ሆነ ከፍ ወዳለ ክብነት ይቀየራል። ከአንድ ወር በኋላ ፊርም ወደ ሶሊድ ወደ ጠንካራ ወደ ሆነ ክብ ነገር ይቀየራል። ከሁለት ወር በኋላ ይሄ ነገር ምን ያበቅላል? ሄድ ወይም ጭንቅላቱ ማደግ ይጀምራል ብሎ ያስባሉ። ከሶስት ወር በኋላ ጽንሱ ሊምፕ ሪጅንስ ይጀምራሉ እጅና እግር ማሳደግ ወይም ማብቀል ይጀምራል ብለው ያስቡ ነበር። የግሪክ ስኮላሮችን በምናይበት ሰዓት እንግዲህ ኢን ሂስትሪ ኦፍ ኤምብሪዮሎጂ ያው ግሪኮችም ኮንትሪቢዩት ያደረጉት ነገር አለ። ሜኒ ኢምፖርታንት ኮንትሪቢዩሽንስ ኢን ዘ ሳይንስ ኦፍ ኤምብሪዮሎጂ ዘ ፈርስት ሪከርድድ የሆነ ኤምብሪዮሎጂክ ስተዲስ ኢን ዘ ቡክስ ኦፍ ሂፖክራተስ ኦፍ ኮስ የተባለ ማለት ነው። የታወቀ የግሪክ ዶክተር ነው። ቅድመ ልደተ ክርስቶስ ከ460 እስከ 375 ዓመት ዓለም የነበረ ነው። ዊች ዘ ፋዘር ኦፍ ሜዲሲን ይባላል እንግዲህ ሂፖክራተስ። እና ይህ ምንድን ነው ያለው? ቱ አንደርስታንድ ሀው ሂውማን ኤምብሪዮ ዲቨሎፕስ የሰው ልጅ ጽንስ ወይም የሰው ልጅ እንዴት እንደሚፈጠር ማወቅ ከፈለጋችሁ ሪከመንድ ያደረጋቸው ነገሮች አሉ። ምንድን ነው ያለው? እዚ ጋ ቴክ ይላል ፈርስት ፕሪንሲፕሉ ቴክ 20 ኦር ሞር ኤግስ 20 ወይም 30 ከዛ በላይ እንቁላሎችን ውሰዱ አለ። የዶሮ እንቁላሎችን ማለት ነው። ዘ እነዚህ እንቁላሎች ከወሰዳችሁ በኋላ ኢንኩቤትድ ባይ ቱ ኦር ሞር ሄድስ በተለያዩ ዶሮዎች አሳቅፏቸው፣ እነዚህ ዶሮዎች ይታቀፉ። ዘን ኢች ዴይ ኦፍ ፍሮም ዘ ሰከንድ ቱ ዛት ኦፍ ዘ ሃችንግ ሪሙቭ አን ኤግ ብሬክ ኢት ኤንድ ኤግዛማይን ኢት። ለምሳሌ 30 እንቁላል በተለያዩ ዶሮዎች ብናሳቅፍ በመጀመሪያው ቀን አንዷን እንቁላል እንሰብራለን፣ በሁለተኛው ቀን ሌላ፣ በሶስተኛው ቀን፣ በአራተኛው ቀን እስከሚፈለፈልበት ቀን ድረስ ያለውን በየቀኑ እዛች እንቁላል ውስጥ ላይ ምን አይነት ለውጥ አለ፣ ጫጩቱ እንዴት እያደገ ነው፣ በየቀኑ ምን አይነት ለውጥ እያመጣ ነው የሚለውን በእያንዳንዱ ቀን ልዩነቱን ካያችሁ ይላል you will find exactly as I say for the nature of bird can linked to that of man ማለት ልክ ጫጩቶች ውስጥ ላይ ወይም ደግሞ እንቁላል ውስጥ ያልያችሁ ስለውጥ ሰዎች ላይ ማህፀን ውስጥ የሚደረጉት እንደዚህ አይነት ነው። በዚህ መልኩ እንዴት ጽንስ እንደሚፈጠርና እንደሚያድግ ማወቅ ትችላላችሁ የሚል ፍልስፍና ነበር የነበረው ማለት ነው። ሂፖክራተስ በጣም
የተሻለና አሪፍ የሆነ ጥናታዊ እንትን ነው። ምክንያቱም ያኔ መጽሐፍቶች የሉም፣ ማይክሮስኮፕ የለም፣ ምንም አይነት ሳይንሳዊ ግኝት የለም እዛ በፊትና በዚህ መልኩ እንዴት የሰው ልጅ አፈጣጠር ለማወቅ የሞከረበት ወይ በጣም የሚገርም ነው ማለት ነው። ሌላው በ384 እስከ 322 ቅድመ ልደተ ክርስቶስ እንደዚሁ አርስቶትል ኦፍ ስታጊራ የሚባል እንደዚሁ ግሪክ ፊሎዞፈርና ሳይንቲስት ነው። ይሄም ፋውንደር ኦፍ ኢምብሪዮሎጂ በመባል ይጠራል። ይህ ምንድን ነው ያለው? ኤምብሪዮ ወይም ጽንስ የሚፈጠረው ይላል ሜኒስትሪዮር ብለድ አፍተር አክቲቬሽን ባይ ሜል ስፐርም። ይሄ ደግሞ ምንድን ነው ያለው? ጽንስ ወይም ልጅ የሚፈጠረው በሴቷ የወር አበባ ደም እና በወንዱ የዘር ፈሳሽ ምክንያት ነው። ምክንያቱም አሁን ለምሳሌ እርግዝና ሲፈጠር ወይም ደግሞ እርግዝና በሚፈጠርበት ወቅት ፔሪድ አይመጣም አይደል? ስለዚህ ያ የቀረው ደምና የወንዱ የዘር ፍሬ ሲገናኝ ጽንስ ይፈጠራል ነው የሚለው። ከዛ በኋላም የወር አበባ ስለማታይ ማለት ነው። ስለዚህ በዚህ መልኩ እርግዝና ይፈጠራል የሚል ፍልስፍና ነበረው። ሌላው ዱሪንግ ዘ ሰከንድ ሴንቸሪ እንግዲህ ከክርስቶስ ልደት በኋላ በመጀመሪያው ዓመታት አካባቢ የነበረ ሰው አለ። ፎርመለስ ሮልድ አፕቲንግ የነበረው ከዛ ቱ ኤ ቻይልድ ሁዝ መንዝስ ሀቭ ቢን ኮምፕሌትድ ሙሉ የእርግዝና ፔሪድ በስድስት ስቴጅ ከፍሎታል ማለት ነው። እንዲሁም ከእሱ ጋር የነበሩ ታልሙንድ ስኮላርስ የሚባሉት ደግሞ ምንድን ያደረጉት ከእናትና ከአባት የሚወረሱ የአካል ክፍሎች አድርገው ከፍሏቸዋል። ለምሳሌ ቦንስ ሊሆኑ ይችላሉ፣ ቴንደንስ አጥንትና ጅማቶች፣ ጥፍር፣ ማሮ ኦፍ ዘ ሄድ የጭንቅላት የአጥንቱ ውስጡ ሴንተር ማለት ነው፣ ኤንድ ዘ ዋይት ኦፍ ዘ አይ የአይን ዋይት ክፍል። እነዚህ ድራይቭድ ፍሮም ዘ ፋዘር ከአባትየው የሚወረሱ የልጁ ክፍል ናቸው ብለው አስቀምጠዋል። ሌላ ደግሞ ለምሳሌ ስኪን ቆዳችን፣ ፍለሽ መስል ወይም ስጋችን የሰውነት ክፍል፣ ብለድ ደማችን፣ ሄር ጸጉራችን ደግሞ ከእናታችን የሚወረሱ የቦዲ አካል ክፍሎች ናቸው ብሎ በሁለት ከፍለውት ነበረ ማለት ነው። ኤምብሪዮሎጂ በመካከለኛው ዘመን ኢን ዘ ሚድል ኤጅስ ወይም ሜዲቫል ፔሪድ የሚባለው ማለት ነው። በዚህ ጊዜ ግሮዝ ኦፍ ሳይንስ ወዝ ስሎው፣ ብዙም የሳይንስ ፍልስፍናዎች ብዙም የቀዘቀዙበት ታይም ነበረ። ስፔሻሊ በሰባተኛው ወይም በስድስት መቶ ምናምን ዓመተ ምህረት አካባቢ ማለት ነው። የእስልምና ሃይማኖት የተመሰረተ ወይም የተጀመረበት ዘመን ነው። በዛ አካባቢ የነበሩ ሊትሬቸሮች ምንድን ነው የሚሉት? ሂውማን ቢንግስ አር ፕሮዲስድ ፍሮም ኤ ሚክስቸር ኦፍ ሴክሬሽንስ ኦፍ ሜል ኤንድ ፊሜል። ይሄ ሞር ዘመናዊ የሆነ ወይም ደግሞ ስፔሲፊክ ወደሆነ ነገር እየተጠጋ ማለት ነው። በወንድና በሴት ሴክሬሽኖች መካከል የሚፈጠር ፍጡር ነው ጽንስ እንጂ እንዲሁ ከደም ወይም ከምናምን እንዳልሆነ ማለት ነው። እንዲሁም ሌላ ምን ያል ኢት ኦልሶ ስቴትስ ዛት ሪዛልቲንግ ኦርጋኒዝም ሴትልስ ኢን ዘ ዎምብ ላይክ ኤ ሲድ ሲክስ ዴይስ አፍተር ኢትስ ቢግኒንግ። ጽንስ ከተፈጠረ ከስድስት ቀን በኋላ ከማህፀን ላይ ሄዶ ይዘራል ብሎ ያስቀምጣል ማለት ነው። ይሄ ሞር ዘመናዊ ወይም ደግሞ ቀረብ ያለ ነገር ነው ማለት ነው። ሶ እነዚህ በመካከለኛው ዘመን የነበሩት ስኮላርስ ዘ ዲቤት ፍሮም ዘ ቲዮሪ ኦፍ አርስቶትል በፊት ከነበሩት ምን እየሆኑ መጡ? እየተከራከሩ ወይም እየቀየሩ መጡ ማለት ነው። ምክንያቱም መጀመሪያ ምንድን ነው የሚሉት የአርስቶትል የግሪኮች ፍልስፍና የነበረው ኢምብሮ ድራይቭ የተደረገው ከሚኒስትሪዋል ብለድ ከወር አበባ ደምና ከሴመን ከወንዱ ዘር ፈሳሽ ነበረ ሲሉ የነበረውን ተዉና፣ ከወር አበባ አይደለም ከሴቱም ከወንዱም በወጣ ፈሳሽ ነው ጽንስ ወይም ሰው የሚፈጠረው ወደሚል ፍልስፍና ወደሚለው ሳይንስ አፕግሬድ ያደረጉት ማለት ነው፣ በመካከለኛው ዘመን የነበሩት ሳይንቲስቶች ደግሞ። ዘን ቀረብ ወዳለው ጊዜ ስንመጣ በሬኔሳንስ ታይም ሊዮናርዶ ዳቪንቺ በ1452 እስከ 1519 አካባቢ ወዳሉት ምንድን ነው ሂ ሜድ አኪሬት ድሮይንግ ኦፍ ዳይሴክሽን ኦፍ ፕሬግናንት ዩትረስ ኮንቴኒንግ ፌተስ ማለት ነው። ልክ እርግዝና የተፈጠረን ጽንስ በትክክል ሳለው ማለት ነው። ለዘመናዊው ኢምብሪዮሎጂ በስዕል መልኩ መገለጹ በጣም አሪፍ ሆኖ ሳለ ችግሩ ምንድን ነው? ሂ ቢሊቭድ ዛት በዛ ዘመን የነበሩት ዘ ሜል ሲድ ኦር ስፐርም አፍተር ኢንተሪንግ ዘ ውምብ ኦር ዘ ዩትረስ ቢካም ሜታሞርፎስድ ኢንቱ ኤግ ላይክ ሰብስታንስ ፍሮም ዊች ዘ ኢምብሪዮ ዲቨሎፕድ። እነሱ ምንድን ነው ስፐርም እንደዚህ የነበረው ስፐርም ወደ ማህፀን ከገባ በኋላ ወደ ክብ ቅርጽ ተቀይሮ ራሱ ስፐርሙ ነው ወደ ልጅ ወይም ወደ ጽንስ የሚቀየረው ብለው ነው የሚያስቡት የነበር ማለት ነው። እና አሁንም ጽንስ እንዴት እንደሚፈጠር ምንም ስፔሲፊክ የሆነ ነገር አላገኙም ማለት ነው። ሃርቬይ የሚባል ሰውዬ ቼክ አድርጓል። ቼክ ኤምብሪዮ ሲምፕል ሌንስስ ትናንሽ ማይክሮስኮፖች ነበሩ ያኔ፣ በዛ ቼክ ለማድረግ ሞክረዋል። ነገር ግን ስቲል ኤምብሪዮ ወይም ጽንስ ዘዌር ሴክሬትድ ፍሮም ዘዩትረስ ብሎ ነው ዲሳይድ ያደረጉት ማለት ነው። ምክንያቱም አንደኛ የሚጠቀሙት ማይክሮስኮፕ ወይም ሌንስ አጉልቶ ስለማያሳያቸው ኤግዛክትሊ ምን እንደሚካሄድ ማየት አልቻሉም ማለት ነው። ስለዚህ አሁንም እርግዝና እንዴት እንደሚፈጠር ኤግዛክትሊ ማወቅ አልቻሉም ማለት ነው። የወንዱ ስፐርም ወደ ማህፀን ከገባ በኋላ እሱ ተቀይሮ ነው ወደ ጽንስ የሚፈጠር፣ ግማሾች ደግሞ አይ ጽንስ የሚፈጠር ከዛው ከማህፀን ላይ ነው የሚል ሀሳብ ነበራቸው ማለት ነው። እንግዲህ በዚህ በሬኔሰንስ ዘመን ማይክሮስኮፕ ጀበሩ። እነዚህ ኤርሊ ማይክሮስኮፕስ ዌር ሲምፕል ናቸው፣
በት ዘ ኦፕንድ አን ኤግዛይቲንግ ኒው ፊልድ ኦፍ ኦብዘርቬሽን። በደንብ አጉልተው ባያሳዩም ግን ትንሽ ነገሮችን ማየት ስለቻሉ ብዙ የሆነ አዳዲስ ግኝቶችን እንዲያገኙ ግን ረድቷቸዋል ማለት ነው። ለምሳሌ በ1672 ሪግኒየር ዲግራፍ የተባለው ሰውዬ ኦብዘርቭድ ስሞል ቻምበርስ ኢን ዘ ራቢትስ ዩትረስ፣ ከጥንቸል ማህፀን ውስጥ ትናንሽ የሆኑ ክብ ነገሮችን ማየት ቻለ። ና ምንድን ያለው እሱ ኮንክሉድ ዛት ዘይ ኩድ ኖት ሀቭ ቢን ሴክሬትድ ባይ ዘ ዩትረስ፣ እነዚህ ነገሮች ማህፀን ላይ አይደለም የተመረቱት፣ ነገር ግን ምን ላይ እንደተመረቱ ታወቀ ማለት ነው። ኦቫሪ ላይ ማለት ነው። ኦቫሪ ወይም እንቁልጤ ላይ የተመረቱ መሆናቸውን እነዛ ነገሮችም እንቁላል መሆናቸውን ከኦቫሪ የተመረጡ እንቁላሎችን አገኘ። እስካሁንም እነዚህ ያደጉ እንቁላሎች ማቹር ፎሊክልስ፣ ማቹር ኦሳይትስ እስካሁን ድረስ ስማቸው ምን ይባላል? ሌላ ስማቸው ግራፊያን ፎሊክልስ። ምክንያቱም ይሄ ዲግራፍ የተባለው ሰውዬ ለመጀመሪያ ጊዜ እነዛን ስላየ እስካሁን ራሱ ማሱር የሆኑ እንቁላሎች፣ ትላልቅ የሆኑ ኦቫሪ ላይ ወይም እንቁልጤ ላይ ያሉ እንቁላሎች ግራፊያን ፎሊክልስ ይባላሉ። ምክንያቱም እሱ ያኔ ለመጀመሪያ ጊዜ እንቁላሎችን ከጥንቸል ማህፀን ውስጥ ማየት ስለቻለ ማለት ነው። ከዛ በ1677 እናንቶን ቫን ሉዌንሆክ የተሻለ ማይክሮስኮፕ መስራት ቻሉ። ለመጀመሪያ ጊዜ ሂውማን ስፐርም የወንድ ልጅ ስፐርም ማየት ቻሉ ማለት ነው። ፈርስት ኦብዘርቨድ ሂውማን ስፐርም። ሀውኤቨር ዘ ሚስ አንደርስቱድ ዘ ስፐርምስ ሮል ኢን ፈርቲላይዜሽን። እንግዲህ አንቶን ቫን ሉዌንሆክ ራሱ ምንም እንኳን ለመጀመሪያ ጊዜ ማይክሮስኮፕ ሰርቶ ስፐርምን ማየት ቢችልም እንዴት እርግዝና እንደሚፈጠር ግን ስቲል መለየት አልቻሉም ማለት ነው። ምንድን ነበር የሚሉት እነሱ? ዘይ ቶት ስፐርም ኮንቴንድ ሚኒያቸር ፕሪፎርምድ ሂውማን ቢንግ ዛት ኢንላርጅድ ወይን ኢት ዋዝ ዲፖዚትድ ኢን ዘ ፊሜል ጀኒታል ትራክት። ይሄ ፕሪፎርሜሽን ቲዎሪ የሚባለው ማለት ነው። ፕሪፎርሜሽን ያ ማለት ኦልሬዲ የተፈጠረ ሰው አለ። ያ የተፈጠረ ሰው በጣም በትንሽ ቅርጽ ከስፐርም ጭንቅላት እዚጋ እንደምታዩት ስፐርም ጭንቅላት ላይ ይገኛል። ይሄ ስፐርም ጭንቅላት ውስጥ ከስፐርም ውስጥ ላይ ያለው ልጅ ወደ ሴቷ ማህፀን ሲገባ ይሄ ነው አድጎ ወደ ልጅ የሚቀየረው ወደ ሰውነት የሚቀየረው ይሄ ነው ብሎ ያስቡ ነበር ማለት ነው። እና ስፐርምን በደንብ ማየት ቢችልም እርግዝና እንዴት እንደሚፈጠር ፈርቲላይዜሽን እንዴት እንደሚፈጠር ግን ስቲል ትክክለኛ የሆነውን ነገር አላወቁም ነበር ማለት ነው። ነገር ግን ይሄ ፕሪፎርሜሽን ቲዮሪ በ1775ቶች እዛ በኋላ ምን ሆነ ማለት ነው? ስህተት እንደሆነ ታወቀ ማለት ነው። ይሄ ላዛሮስ ፓላንዛኒ የሚባል ሰውዬ ሾውድ ቦዝ ኦኦሳይት ኤግ እና ስፐርም ዌር ነሰሳሪ ፎር ኢኒሽቲንግ ዘ ዲቨሎፕመንት ኦፍ ኢንዲቪጁዋል። ሁለቱም እንቁላልም ስፐርምም ጽንስ ለመፍጠር ሁለቱ እንደሚያስፈልግ ወይም እንደሚሳተፉ ይሄ መግለጽ ወይም ይሄ ቼክ ማረጋገጥ ሲጀምር የፕሪፎርሜሽን ቲዎሪ ኦልሬዲ የተፈጠረ ሰው ነው ከገባ በኋላ የሚያድጉ የሚለው የፕሪፎርሜሽን ቲዎሪ ከዚህ በኋላ አቆም ወይም ደግሞ ተቀባይነቱ እያቆመ ሄደ ማለት ነው። ሶ ይሄ ላዛሮስ ባላንዛኒ የሚባለው ሰውዬ ምንድን ያደረገው? አርቲፊሻል ኢንሲሚኔሽን ኢን ዘ ዶግስ፣ ውሾችን አርቲፊሻሊ ስፐርሙን በማውጣት እርግዝና እንዲፈጠር በማድረግ ነው። ሂ ኮንክሉድድ ስፐርም ወዝ ፈርቲላይዚንግ ኤጀንት ዛት ኢኒሽትድ ዲቨሎፕመንታል ፕሮሰስ ወደሚለው ሄደ ማለት ነው። ዘን በ1818 እነ ክርስቲያን ፓንደር የሚባሉ ሰዎች ጭራሽ የጽንስን ስሪ ጀርም ላየርስ የሚባሉትን ማየት ወይም ደግሞ ዲስከቨር ማድረግ ቻሉ። ስሪ ጀርም ላየር ኦፍ ዘ ኤምብሪዮ ሁች ስሙንም ብላስቶደርም አሉት። ብላስቶደርም አሁንም የምንጠቀመው ማለት ነው። ፐርፎርም ኤክስፐሪመንት ኢን አኒማል ዛት ዌር ዲዛይን ቱ ፕሮዲስ ዲቨሎፕመንታል አብኖርማሊቲስ ኢቨን ህፃኑ ወይም ጽንሱ ሲያድግ ራሱ አንዳንድ ችግር እንደሚፈጠር አሁን ላይ ሳይንስ ኦፍ ቴራቶሎጂ የሚለው ራሱ ያን የጀመረ ማለት ነው። ቴራቶሎጂ ማለት አብኖርማል ዲቨሎፕመንት ትክክል ያልሆነ ጽንስ ላይ ያለ እድገትንም መለየት ወይም ማወቅ ቻሉ ማለት ነው። አሁን ሞር ሞደርን ወደሆነው ነገር መጡ። አንደኛ ጽንስ የሚፈጠረው በትክክል ከእንቁላልና ከስፐርም መሆኑን አወቁ። ከዛ ኢቨን አብኖርማል እድገት እንዳለ ቴራቶሎጂም እንዳለ ማወቅ ጀመሩ ማለት ነው። ከዛ እነ ካርል ኤርኔስት ቮን ቢር እነዚህ ሰዎች ዲስክራይብድ ዘ ኦሳይት ወይም ኤግ ኢን ዘ ኦቫሪያን ፎሊክል ኦፍ ኤዶግ በ1827 እንግዲህ ከውሻ ኦቫሪ ውስጥ ላይ እነዚህ ያደጉ እንቁላሎችን ማየት ቻሉ ማለት ነው። አፕሮክሲሜትሊ 150 ይርስ አፍተር ዲስከቨሪ ኦፍ ስፐርምስ፣ ስፐርም ከተጠና ከረጅም ጊዜ በኋላ ማለት ነው። ሂ ኦልሶ ኦብዘርቪንግ የተፈጠረው ጽንስ ክሊቬጅ ሲያደርግ፣ ክሊቪንግ ኦፍ ዛይጎት ሴሎች ሲባዙ ዩትራይን ቲዩብ ላይ ወይም ማህፀን ቱቦ ላይ የተፈጠረው ጽንስ ሲባዙ ወደ ብላስቶሲስት ሲቀየሩ እና ወደ ማህፀን ሲሄዱ ምን ማድረግ ጀመረ? ዲስከቨርድ ወይም ማየት ቻለ ማለት ነው። ዘን ሂ ኮንትሪቢዩት ኒው ኖሌጅ ኦፍ ዘ ኦሪጂን ኦፍ ቲሹ እና ኦርጋንስ ፍሮም ዘ ላየርስ ዲስክራይብድ ኤርሊየር ባይ ነፓንደር ባዩት መሰረት ምንድን ነው እያንዳንዱ የስሪ ጀርም ላየርስ ከሚባሉት ላይ ኤክቶዶርም፣ ሜሶዶርም፣ ኢንዶዶርም ላይ የሚነሱ ቲሹ እና ኦርጋኖችንም ዲስከቨር ማድረግ ቻለ ማለት ነው። ዘን በጣም ሌተስት ሲሆን
እነ ማቲያስ ሽላይደን እና ቴዎዶር ሸዋን የተባሉት በ1839 በጣም አድቫንሲንግ የሆነ ቤዚክ ኮንሰፕት ኦፍ ኤምብሪዮሎጂ ደረሱ ማለት ነው። ዊች ኢዝ ሴል ቲዮሪ የሚባለው። ሴል ቲዮሪ ምንድን ነው የሚለው? ዘ ቦዲ ኢዝ ኮምፖዝድ ኦፍ ሴልስ ኤንድ ሴል ፕሮዳክትስ፣ ሰውነታችን ከሴሎችና ከሴል ፕሮዳክቶችን የተሰራ የሚለውን ሴል ቲዮሪን ፎርሙሌት አደረጉ ማለት ነው በ1839። ይሄ ዘ ፋውንደር በቃ ለሞደርን ሳይንስ በጣም ቤዚክ የሆነ ማለት ነው። ከዛ በኋላ ሴል ቲዮሪ ምን ወደሚለው መራቸው ማለት ነው። ኤምብሪዮ ኢዝ ዲቨሎፕድ ፍሮም ኤ ሲንግል ሴል። አሁን የምንጠቀመው ማለት ጽንስ የሚፈጠረው አንድ ሲንግል ሴል ሆኖ የሚፈጠረው። ከዛ ያ ሲንግል ሴል ዛይጎት ይባላል። ያ ዛይጎት እየተባዛ በሴል ዲቪዥን የተለያዩ ቲሹና ኦርጋኖችን እንደሚሰጥ ደረሱበት ማለት ነው። ሴል ቲዮሪ አሁንም ያለ በጣም ቤዚክ የሆነ ኮንሰፕት ነው። ዘን መጨረሻ ላይ በ1830 እስከ 19ኛው መቶ ክፍለ ዘመን ያሉት እነ ዌልሄልም ሂስ የሚባል ለምሳሌ ይሄ የስዊስ አናቶሚስት እና ኤምብሪዮሎጂስት ነው። ዴቨሎፕድ ኢምፕሩቭድ ቴክኒክስ ኦፍ ፊክሴሽን የሚባሉት ፊክሴሽን፣ ሴክሽኒንግ ኤንድ ስቴኒንግ ኦፍ ቲሹስ ፎር ሪኮንስትራክሽን ኦፍ ኤምብሪዮስ። ይሄ የመጨረሻው ሌተስት የሆነ ሳይንስ አሁን የምንጠቀምበት ነው። ይሄ ፊክሴሽን፣ ሳክሽኒንግ፣ ስቴኒንግ የሚባለው ቲሹ ፕሮሰሲንግ ይባላል። ሴሎችን ወይም ቲሹዎችን በማይክሮስኮፕ እንዲታዩ የማድረግ ፕሮሰስ ማለት ነው። ይሄ በጣም ሶፊስቲኬትድ የሆነ ነው። ከዛ በኋላ ምን ተደረገ? ሂዝ ሜቶድ ኦፍ ግራፊክ ሪኮንስትሪክሽን በምን ተደረገ? ስሪ ዳይሜንሽናል ኢሜጆችን ስቴሪዮስኮፒክ ኤንድ ኮምፒውተር ጀነሬትድ ኢሜጅስ ኦፍ ኢምብሪዮስ። አሁን በየጉግል በየመጽሐፍት ያሉትን ኢሜጆች ትክክለኛ ስዕሎች ማይክሮስኮፒክ ስዕሎችን እንድናይና ለዘመናዊ ሳይንስ በጣም ቤዚክ የሆኑ ነገሮችን ፋውንድ ያደረገ ሰው ነው ማለት ነው ዌልሄልም ሂስ የሚባለው። ከዚህ ቀጥሎ የመጡት ለምሳሌ ፍራንክሊን ሞል በ1917 ባለው በዚህ ሰውዬ በዌልሄልም ሂስ ሰው በጣም ኢንስፓየር ተደርጎ ምን አደረገ? ኮሌክት ሂውማን ኤምብሪዮስ ፎር ሳይንቲፊክ ስተዲ። በቃ የተለያዩ ከጽንስ የተሰሩ ስዕሎችን፣ ኢሜጆችን፣ ማይክሮስኮፒክ የሆኑ ኢሜጆችን ኮሌክት ማድረግ ጀመረ። ከዛ ኮሌክሽን ኦፍ ኤምብሪዮስ አሁን የት ጋር ይገኛሉ? ናሽናል ሙዚየም ኦፍ ሄልዝ ኤንድ ሜዲሲን ኢን ዘ አርምድ ፎርስስ ኢንስቲትዩት ኦፍ ፓቶሎጂ ኢን ዋሽንግተን ዲሲ አሜሪካ ማለት ነው። ከዛ ልክ እንደ ሙዚየም በእያንዳንዱ ቀን ያለው የጽንስ ለውጥ ምን ይመስላል የሚለውን በኢሜጅ መልኩ በደንብ በስዕል መልኩ ማስቀመጥ ችለዋል ማለት ነው። ስለዚህ አሁን ሌተስት በፈርስት ቀን ፈርስት ዴይ ኦፍ ፈርቲላይዜሽን ያለው በረቀቀ ማይክሮስኮፕ እያንዳንዱ ስቴፕ እየታየ በስዕል መልኩ ተቀምጠዋል ማለት ነው። ዘን በጣም ሌተስት የሆኑ ነገሮች እዛ በኋላ ከማህፀን ውጭ እርግዝና እስከ መፍጠር ደረሱ። ለምሳሌ እነ ሮበርት ኤድዋርድ ፓትሪክ ስቴፕቶ ፖይነርድ ዋን ኦፍ ዘ ሞስት ሪቮሉሽነሪ ዲቨሎፕመንት የተባሉ ኢን ሂስትሪ ኦፍ ሂውማን ሪፕሮዳክሽን ኢንቬትሮ ፈርቲላይዜሽን፣ ያው ኢንቪቮ እና ኢንቬትሮ ማህፀን ውስጥ እርግዝና መፍጠርና ከማህፀን ውጭ አርቲፊሻል የሆነ ጽንስ እስከ መፍጠር ደረሱ ማለት ነው። እና የእነዚህ ጥናት ወደ መጨረሻ ወደ ምን ደረሰ? ዘ በርስ ኦፍ ሉዊስ ብራውን። በርዝ ኦፍ ሉዊስ ብራውን ጉግል ብታደረጉ ታገኟታላችሁ። ደ ፈርስት ቴስት ቲዩብ ቤቢ ኢን 1978። እንግዲህ የሉዊስ ብራውን ቤተሰቦቿ መውለድ ስለማይችሉ ምንድን ያደረጉ? ከቤተሰቦቿ ከወንድየው ስፐርም ከእናትየው እንቁላል ወሰዱና ማሽን ላይ አርቲፊሻል ማሽን ወይም ቴስት ቲዩብ ላይ ጽንሱ እንዲፈጠር አድርገው ጽንሱን ካሳደጉ በኋላ መልሰው ወደ እናቷ ማህፀን አስገቡት ማለት ነው። በዚህ መልኩ የመጨረሻ የቴክኖሎጂ ርቀት ከደረሰ በኋላ በአርቲፊሻል የተወለደች ሴት ነች ማለት ነው ሉዊስ ብራውን። ሰርች ብታደረጉ ታገኟታላችሁ። አሁን ላይ በሰላም በጤና አድጋ አግብታ ልጆች ወልዳ በኖርማል እየኖረች ያለች ሰው ነች። ከዛ በኋላ እንግዲህ ሞርዛን 1 ሚሊዮን ኩፕልስ ከአንድ ቢሊዮን በላይ ጥንዶች ስሮአውት ዘ ወርልድ ሁ ዌር ኮንሲደርድ ኢንፈርታይል መካን ናቸው ተብሎ የታሰቡ የነበሩ በሙሉ በዚህ ሕክምና ዛሬ ልጅ እንዲወልዱና ቤተሰብ እንዲመሰረቱ ሆነዋል ማለት ነው። ስለዚህ የኢምብሪዮሎጂ የጽንስ ታሪኩ ባጭሩ ይህን ይመስላል ማለት ነው። ቴክኖሎጂ ምን ያክል እየተራራቀቀ እንደሄድና መጨረሻ ላይ ምን ላይ ደረሰ? አሁን አይታችሁ እንደሆነ ባለፈ ጀርመን ላይ ጭራሽ አርቲፊሻል 30,000 ምናምን ህጻናት ነው ብሎ የሚባል በቃ ይሄ አለ አይደል፣ ከሰው ጭንቅላት በላይ ወይም ደግሞ ከሞራልም ሆነ ከሃይማኖታዊ ህጎች ውጭ የሆነ ስራ እስከ መስራት ተደርሷል ማለት ነው። ሶ ኤኒዌይስ ኤምብሪዮሎጂ ስለ ጽንስ አፈጣጠር ሲምፕሊ በዚህ መልኩ ነው የመጣ። በዚህ መልኩ እነዚህን ቻሌንጆች አልፎ ነው አሁን ያለበት የረቀቀ ሳይንስና ቴክኖሎጂ ላይ የደረሰው ማለት ነው። ሶ ሂስትሪ ኦፍ ኤምብሪዮሎጂ በአጭሩ ይሄን ይመስላል። የሆነ አዲስ አትሊስት አመጣጡ ምን እንደሚመስል ተወሰነ ኮንሰፕት እንዳገኛችሁበት ተስፋ አደርጋለሁ። ጥያቄዎች ካሏችሁ ተጨማሪ የምታውቁት ካለ ኮመንት ላይ ጻፉልኝ።
ላይክ እና ሼር እንዳይረሳ። ሰብስክራይብ ያላደረጋችሁ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። ለጓደኞቻችሁ ሼር አድርጓችሁ፣ ስፔሻሊ ተማሪዎች ለጓደኞቻችሁ ሼር ማድረግ አትርሱ። በቀጣይ ቪዲዮ ደግሞ በሌላ ታይትል እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ ባይ።